አንቺና መስከረም የመስከረም ሜዳ አደይ የፈካበት ጋራ ሸንተረሩ ምንጭ የሚፈልቅበት ሰማዩ ብሩህ ነው ፍጹም ሰማያዊ የአድማስ መጋጠሚያው ቀለሙ ሐምራዊ አካው ባለ ሽቶ አርቲና ከሴ ማለዳው ሙዚቃ የወፎች ውዳሴ እርሻውም እሸት ነው በቆሎ ሽምብራ ማድጋው የሞላ በርጎና ባሬራ ይህ ሁሉ የሞላው መስከረም ሲሰፈር ያንቺን ሩብ ጉዳይ አልመዘነም ነበር ዘላለም ምህረቱ ነሐሴ 2007